በመቀሌ የተካሄደው የመቀሌ ከነማ እና የባህር ዳር ከነማ እግር ኳስ ጨዋታ ወደ ውከት ተቀየረ። እንግሊዝ የሶማሌን ችግር ለመፍታት ቃል ገባች። ጠቅላይ ሚኒስትር ኃይለ ማርያም ለሶማሌ መረጋጋት ደማችንን እንሰጣለን ሲሉ የእንግሊዝን አንጀት ለመብላት ሞከሩ። ኢትዮጵያው የሙዚቃ ኮከብ ቴዴ አፍሮ ስለ ግልጽነት አቤቱታ ማቅረቡን ዋሽንግተን ፖስት ባለፈው ሳምንት ዘገበ። የተባበሩት አረብ ኤምሬትስ አየር ኃይል ኤርትራዊ አፋር አሳጥማጆችን ማጥቃቱን ሱዳን ትሪቢዩን May 11, 2017 ዘገበ። የእስልምና የክርስትና መሪዎች ካይሮ ላይ በአካሄዱት የሰላም ኮንፈረንስ ሽብርተኝነትን አወገዙ። አልበሽር እስላማዊ የአሜሪካ ስብሰባ ላይ ሊሳተፉ ነው። ፕሬዚዳንት ትራምፕም አንዱ እንግዳ ናቸው። የመጀመሪያው የአማራ ዓለም አቀፍ ጉባኤ May 14, 2017 በዋሽንግተን ዲሲ ተካሄደ። የሚሉትንና ሌሎችን ዜናዎችን ይዘንላችሁ ቀርበናል። ጤና ይስጥልን ተመልካቾቻችን፣ ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ፕሮግራማችን ነው። ተከታተሉን። የአማራ ዓለም አቀፍ ጉባኤ May 14, 2017 በዋሽንግተን ዲሲ ተካሄደ። ጉባኤው ዓላማ የመላው አማራ ሕዝብ ድርጅት ማህድ 25ኛ ዓመት ኢዮቤልዩ ማክበር፣ የፕሮፌሰር አስራት ወልደየስ 18ኛ የሙት ዓመት መታሰቢያ ማክበር፣ የአማራው ሕዝብ ተሰባስቦ ለችግሮቹ ዘላቂ መፍትሄ እንዲቀይስ ማስቻል፣ ልዩ ልዩ የአማራን ሕዝብ የሚመለከቱ ጥናታዊ ሰነዶች እንዲቀርቡና ለህዝቡ በታግሎ ማታገያነት እንዲያገለግሉ ማድረግ፣ ዓለም አቀፍ ጉባኤ ለተተኪው ትውልድ ፈርቀዳጅ በመሆን ወጣቱ ትውልድ በራሱ እንዲተማመንና በታሪክ እንዲኮራ ግንዛቤ ማስጨበጥ ናቸው። በጉባኤው በርካታ ምሁራን ጥናታዊ ጽሑፋቸውን አቅርበዋል። አክቲቪስት ሙሉቀን ተስፋውና አርቲስት ዓለም ፀሐይ ወዳጆ መድረክ መሪዎች ናቸው። የመጀመሪያው ህዝባዊ ስብሰባ የተዘጋጀው በደግማዊ ማህድ የመላው አማራ ድርጅት ነው። ከዚህ ጉባኤ አማራው ኢትዮጵያዊነትንና ራሱን ለማዳን ለሚያደርገው ትግል የሚጠቅሙ ሰነዶች ይወጣሉ ተብሎ ይጠበቃል። በሌላ በኩል በቅርቡ የተቋቋመው የአማራ ህልውና ለኢትዮጵያ አንድነት ድርጅት ጭም በአገር ውስጥም እየተንቀሳቀሰ መሆኑን አስታውቋል። የሞረሽ ወገኔ መስራችና መሪ አቶ ተክሌ የሸው ከአማራ ራዲዮ ጋር May 13, 2017 ባደረጉት ቃለ ምልልስ እንዳስታወቁት የአማራ ህልውና ለኢትዮጵያ አንድነት ድርጅት መሰረቱን አገር ቤት ውስጥ ያደረገ ለአማራ ህልውና ብሎም ለኢትዮጵያ የቆመ ድርጅት ነው። ሞረሽ ወገኔ መሰረቱ ውጭ አገር ያደረገ የሲቪክ ተቋም መሆኑን ገልጸው የአማራው ህልውና ለኢትዮጵያ አንድነት ድርጅት ግን በውጭ አገር በድጋፍ ሰጭነት ብቻ የሚንቀሳቀሱ አካል ያለው ፖለቲካን ጨምሮ በተለያዩ ዘርፎች መሳተፍ የሚችል ድርጅት መሆኑን አስታውቋል። አንዳንድ አስተያየት ሰጪዎች የአማራ ድርጅቶች በስተዋል ሲሉ ይደመጣሉ። በአላማና በመንፈስ አንድ እስከሆኑና ወደ ጎን መሳሳብ እስከሌለ ድረስ አማራው አደረጃጀቱን ውስብስብ ማድረጉ ለህወሓት ተፈጥሮ የሚመጥን አደረጃጀት ነው የሚሉ ኤክስፐርቶች በርካቶች ናቸው። በመቀሌ የተካሄደው የመቀሌ ከነማና የባህር ዳር ከነማ እግር ኳስ ጨዋታ ወደ ውከት ተቀየረ። ረብሻው የተነሳው የትህምከት ፈረስ ነፍጠኛ የምኒልክ ርዝራዥ አማራውን 100 ዓመት እንገዛዋለን የሚሉትን የህወሓት ማንፌስቶች የመቀሌ ደጋፊዎች በመዘመራቸው ነው። በተጨማሪ በመቀሌ የእግር ኳስ ቡድን እግሩን የተመታ አንድ የባህር ዳር ከነማ ተጫዋች የቀይ መስቀል እርዳታ ሰጪ ነን ባዮች ገብተው ከሜዳው አውጥተው ስለወረወሩት ነው። በተጨማሪ የባህር ዳር እግር ኳስ ቡድን ደጋፊዎች በድንገት መደብደባቸው ሌላው ምክንያት መሆኑ ታውቋል። የባህር ዳር እግር ኳስ ቡድን ተጫዋቾች የተጓዙበት አውቶቡስ በመቀሌ ቡድን ደጋፊዎች በድንገት ተሰባብሯል። የመቀሌ ፖሊስ በርካታ የባህር ዳር ደጋፊዎችን አስሯል። የተወሰኑ የባህር ዳር ቡድን ደጋፊዎች በመቀሌ ዩኒቨርሲቲ አውቶቡስ ተጭነው ወደ አልታወቀ ቦታ ተወስደዋል።
የመቀሌ ደጋፊዎችን ማወቅ አልቻልንም በሚል የመቀሌው ፖሊስ አላሰራቸውም። የመቀሌ ፖሊሶች ዘረኝነት ከመዋቸው የበለጠባቸው መሆኑን በግልጽ አሳይተዋል። የባህር ዳር ተጫዋቾች ወደ መቀሌ መሄዳቸው ከጅምሩ ትልቅ ስህተት ነው ሲሉ ታዛቢዎች አስተያየታቸውን ሰጥተዋል። አማራ ክልል ገብቶ ሌትና ቀን የአማራውን ወጣቶች ሲያስርና ሲገድል የሚውለው ህወሓት ከተፈጠረበት ቦታ ትግራይ የተገኘ አማራ የፋሲካ በግ እንደሚሆን የታወቀ ነው። ከዚህ በኋላ የትግራይ ህዝብ ከቀሪው የኢትዮጵያ ህዝብ ጋር እንደ ድሮ በፍቅር አብሮ መኖር የሚችለው በህወሓት መቃብር ላይ ብቻ ነው ሲሉ አስተያየታቸውን ደምድመዋል። እንግሊዝ የሶማሌን ችግር ለመፍታት ቃል ገባች። ጠቅላይ ሚኒስትር ኃይለ ማርያም ለሶማሌ መረጋጋት ደማችንን እንሰጣለን ሲሉ የእንግሊዝን አንጀት ለመብላት ሞከሩ። የሶማሌ የወደፊት እጣ ፈንታ በሚል ሚያዝያ 10 2017 በለንደን ኮንፈረንስ ተካሄደ። ኮንፈረንሱን በእንግሊዝ ጠቅላይ ሚኒስትር ትሬንሳ ሜይ ተከፍቷል። የምስራቅ አፍሪካ ሀገሮች ፕሬዝዳንቶች የተባበሩት መንግስታት ሴክሬታሪ አንቶኒዮ እና የዓለም ባንክ ተወካዮች በኮንፈረንሱ ተሳትፈዋል። እንግሊዝ ሶማሌን ለመደገፍ በድጋሚ ቃል ገብታለች። የሶማሌ ችግር ሁሉም ላይ ተጽዕኖ ይፈጥራል። ሶማሌ በሽብርተኝነት በእርስ በርስ ጦርነትና በረሃብ ተጠቅታለች። የሶማሌ አለመረጋጋት ለአካባቢውና ለዓለም አለመረጋጋት ትልቅ አስተዋጽኦ አለው ብለዋል ጠቅላይ ሚኒስትር ትሬንሳ ሜይ። አሚሶን አሜሪካ አረብ አገሮች ሌሎች አገሮች ባደረጉት ጥረት አልሸባብ ተዳክሟል ሲሉ አክለዋል ጠቅላይ ሚኒስትሩ። የፕሬዝዳንት ቶልማጆ መመረጥ ለሶማሌ ልዩ ድል ነው ከጎናቸው እንቆማለን ሲሉም አክለዋል። ሶማሌን አስመልክቶ በርካታ ስብሰባዎች ተካሂደዋል። የዛሬው ለየት ያለ ነው። ሶማሌ ከዚህ በኋላ ተመልሳ ወደ ነበረችበት አዘቅት እንደማትገባ ገባላችኋለሁ ብለዋል የሶማሌው ፕሬዝዳንት ቶልማጆ። የተባበሩት መንግስታት ሴክሬታሪ በቅርብ ቀን ከሶማሌ መልካም ዜና እንጠብቃለን፣ እንግሊዝ ለሶማሌ ልዩ ትኩረት በመስጠቷ ከፍተኛ ምስጋና ማቅረብ እወዳለሁ ሲሉ የተባበሩት መንግስታት ሴክሬታሪ አንቶኒዮ መልእክት አስተላለፉ። የሶማሌው የምርጫ ሂደት የሚደነቅ ነበር። ህገ መንግስቱን ማሻሻልና ማዘጋጀታቸው ትልቅ ነገር ነው። ለሶማሌ የሚደረገው ዓለም አቀፍ እርዳታ ደህንነትን ማጠናከርና ረሃብን መዋጋት ላይ ማተኮር አለበት፣ አሚሶን መረዳት አለበት ሲሉ ሴክሬታሪ አንቶኒዮ አክለዋል። አልሸባብ ተዳክሟል ቢሆንም አሚሶንንና የሶማሌን ሰራዊት ማጠናከር አለብን። እኛ ኢትዮጵያን ለሶማሌ መረጋጋት ደማችንን መስጠትን እንቀጥላለን ያሉት ደግሞ ጠቅላይ ሚኒስትር ኃይለ ማርያም ናቸው። የሶማሌ ፌደራል መንግስትና አባል መንግስታት ለፖለቲካ ውይይት የደረሱበት ስምምነት የሚደገፍ ስለሆነ መጠናከር አለበት። የኢጋድ ክልል በረሃብ ተጠቅቷል። ስደትና ኮሌራ በሶማሌ ልዩ ትኩረት ይገባዋል። የሶማሌን ኢኮኖሚ መደገፍ አስፈላጊ ነው ሲሉ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ሐሳባቸውን ቋጭተዋል። ለሶማሌ ቀጣይነት ያለው እድገት ኢትዮጵያዊው አሸባሪ ህወሓትን ሽፋን በመስጠት የኢትዮጵያን ህዝብ የሚያስጨፈጭፉት ኃይለ ማርያም ደሳለኝ የተለመደውን ለሶማሌ ችግር የመፍትሄው አካል መስሎ መታየት ሐሳብ አቅርበዋል። በህወሓት ጄኔራሎች የሚመረው የኢትዮጵያ ሰራዊት ኢትዮጵያውያንን ለመጨፍጨፍ የሚጠቀሙበት አንዱ ሽፋን የአካባቢው ሰላም አስከባሪ ነን በሚል መሆኑ ይታወቃል። እንግሊዝ አንዱን አሸባሪ በሌላው አሸባሪን በአሸባሪ ለማጥፋት የምታደርገው ጥረት ዘላቂ ሰላም አያመጣም ሲሉ የዘርፉ ባለሙያዎች መምከራቸው ይታወቃል። Nor to impose our own solutions on this country from afar, but rather to get behind the new president's efforts and to support the Somali people as they work to build this new future for them. Our overall vision is to achieve a strong and cooperative union which works for all Somalis and enhance equity and good governance. We in the region would continue to shed our blood. ኢትዮጵያዊ የሙዚቃ ኮከብ
ቴዲ አፍሮ ስለ ግልጽነት አብየቱታ ማቅረቡን ዋሽንግተን ፖስት ባለፈው ሳምንት ዘገበ። የቴዲ ሙዚቃ የመቶ ሚሊዮን ህዝብ ባለቤት የሆነችውን ኢትዮጵያን የህዝቦቿን ብዙነት የሚያሳይ ነው። ሙዚቃዎች የኢትዮጵያን አንድነት የሚሰብኩ ናቸው። ኢትዮጵያ በ1963 የአፍሪካ ህብረትን መስራች ከሆኑት ሀገሮች አንዷ ናት። አፍሪካን አንድነት ያስተባበረች ሀገር ኢትዮጵያ አሁን አንድነቷን የሚያስጠብቅላታል አታለች ብሏል ቴዲ። ቴዲ አብዛኛውን ጊዜ ሙዚቃዎች በአማርኛ ቢሆኑም ሌሎችን ቋንቋዎች በመጠቀም ለኢትዮጵያ አንድነት ጥሪ አቅርቧል። የ40 አመቱ ሙዚቀኛ ቴዎድሮስ ካሳውን ስለ ፖለቲካ ማንሳት እንደ ኃጢአት ሊቆጠር አይገባም ብሏል። በ2008 ቴዲ ለ18 ወር ታስሮ እንደነበር ዋሽንግተን ፖስት ዘግቧል። የቴዲ ኮንሰርት በተደጋጋሚ ተሰርዞበታል። ወደፊት የፖለቲካ ፍላጎት እንዳለው ተጠይቆ የወደፊቱን በሂደት እናያለን፣ አሁን በያዝኩት መቀጠል ነው የምፈልገው ሲል አክሏል። የቴዲ አዲሱ አልበም በአጭር ጊዜ ውስጥ ከ600,000 ኮፒ በላይ ተሸጧል። በቢቢሲ፣ ሲኤንኤን፣ ቪኦኤ፣ ዘ ጋርዲያን እና ሌሎች ታዋቂ ሚዲያዎች ስለ ቴዲ ዘግቧል፣ ቃለ መጠይቅ አካሂደዋል። የቴዲ አፍሮ ሙዚቃ ኢትዮጵያዊነት አደጋ ላይ በደረሰበት ሰዓት የኢትዮጵያዊነትን መንፈስ በዓለም ዙሪያ ዘርቶታል። ለአብዛኛው ኢትዮጵያዊ የመንፈስ እርካታን የሚያመጣ ክኒን ሆኖለታል። የተባበሩት አረብ ኤምሬትስ አየር ኃይል ኤርትራዊ አፋር አሳጥማጆችን ማጥቃቱን ሱዳን ትሪቢዩን ሜይ 11 2017 ዘገበ። ሱዳን ትሪቢዩን ምንጭ ጠቅሶ እንደዘገበው የተባበሩት አረብ ኤምሬትስ አየር ኃይል በዳና ካሊያ ክልል አሳጥማጆችን አጥቅቷል። አሳጥማጆቹ ኤርትራዊ አፋሮች መሆናቸው ተዘግቧል። ኤርትራ የባህር ክልል ውስጥ የተፈጸመው ጥቃት ሆን ተብሎ የተፈጸመ መሆኑ ተዘግቧል። ጥቃቱ የተፈጸመው ኤዲ ከተባለችው ከተማ ተነስተው የቀን ከቀን አሳ የማጥመድ ስራቸውን በሚያከናውኑ ኤርትራውያን አፋሮች ላይ ነው። ጥቃቱን በተደጋጋሚ መፈጸሙ ታውቋል። የአረብ ኤምሬትስ ሰራዊት በአካባቢው መስፈር አፋሮችን ኢኮኖሚካሊ፣ ሶሻሊ እና አካባቢያዊ ችግር ፈጥሮባቸዋል። የተባበሩት መንግስታት፣ አሜሪካ፣ እንግሊዝና አረብ ሊግ በጉዳዩ ጣልቃ እንዲገቡ ሪፖርቱ ይጠቁማል። አልበሽር እስላማዊ የአሜሪካ ስብሰባ ላይ ሊሳተፉ ነው። ፕሬዚዳንት ትራምፕም አንዱ እንግዳ ናቸው። እስላማዊ የአሜሪካ ስብሰባ የሚካሄደው በሪያድ ከተማ ከሜይ 20 እስከ 21 2017 ነው። በስብሰባው ላይ የሱዳን ፕሬዚዳንት አልበሽር እና ፕሬዚዳንት ትራምፕ ይገኛሉ። ስብሰባው ከ40 በላይ ከእስላማዊ ሀገሮች የተውጣጡ መሪዎች ይሳተፉበታል። አክራሪነት፣ አደጋና ሽብር በመቻቻልና በመከባበር አብሮ የመኖር ጥበብ የስብሰባው ዋና አጀንዳዎች ናቸው። አልበሽር ከሳውዲ ንጉስ ሳልማን በቀረበላቸው ግብዣ መሰረት ነው ስብሰባው ላይ የሚገኙት። ስብሰባው አሜሪካ፣ አረብና እስላማዊ አገሮች መስራት ይችላሉ የሚል መልእክት በዓለም ዙሪያ ያስተላልፋል። የአሜሪካ እስላማዊ ጉባኤ ለዓለምና ለአካባቢው ኢኮኖሚያዊ ጠቀሜታ እንዳለው ተዘግቧል። እስልምናና የክርስትና መሪዎች ካይሮ ላይ ባካሄዱት የሰላም ኮንፈረንስ ሽብርተኝነትን አወገዙ። ባለፈው ሳምንት በተካሄደው ዓለም አቀፍ የሰላም ስብሰባ በሃይማኖት ስም የሚካሄደውን ሽብርተኝነት የሁለቱ ታላላቅ ሃይማኖቶች መሪዎች ማውገዛቸውን ግብጽ ዴይሊ ኒውስ ዘገበ። ዓለም አቀፍ የሰላም ኮንፈረንሱን ያስተናገደው አልአዝሃር ዩኒቨርሲቲ ነው። ዩኒቨርሲቲው ብሔራዊ ኔትወርክ 2 ሚሊዮን ተማሪዎች ያሉትና ረጅም ዕድሜ ያስቆጠረ ዩኒቨርሲቲ ነው። የዩኒቨርሲቲው ዲን ዶክተር አህመድ አልታይብ በፈጣሪ ስም የሚሰበክን የሽብር ስብከት በጽኑ አውግዘዋል። ወታደራዊ አክራሪዎች ሃይማኖትን ከለላ በማድረግ ሽብርንና ጥላቻን በማሰራጨት ዓላማቸውን ለማሳካት የሚያደርጉትን ጥረት በፍጥነት ሊያቆሙ ይገባል። እስልምናም ሆነ ክርስትና ከሽብር ጋር የሚያገናኛቸው ምንም ነገር የለም ሲሉ ታላቁ ኢማም ተናግረዋል። የግብጽ ምክትል ፕሬዚዳንት ጃበርታ አክራሪ ቡድኖች ቁርአንንና የነቢዩን አስተምህሮ አዛብተው በመተርጎም ዓላማቸውን ለማሳካት የሚያደርጉትን ጥረት ማቆም አለባቸው ሲሉ አውግዘዋል። ሰላሙ ጥሪ የተካሄደው የግብጽ መንግስት በሲና አካባቢ የተከሰተበትን የአሸባሪነት መስፋፋት ተከትሎ ነው። የአማራ ክልል የመንገድና የትራንስፖርት ቢሮ ስምሪት ተቆጣጣሪ ዋና ዳይሬክተር አቶ ስማቸው አማረ
በተሽከርካሪ አደጋ ህይወታቸው አለፈ። ሐሙስ ሚያዝያ 26 ቀን 2009 ዓ.ም ምረት ከባህር ዳር ወደ ዳንግላ በኮስተር መኪና ተሳፍረው ሲጓዙ የነበሩት የአማራ ክልል የመንገድና ትራንስፖርት ቢሮ ዳይሬክተር በተሽከርካሪ አደጋ ህይወታቸው አለፈ። አቶ ስማቸው አማረ የክልሉ የመንገድና የትራንስፖርት ስምሪት ያለበትን ችግር በማጥናትና አዲስ ያሰራር ስርዓት በመዘርጋት በክልሉ የሚደርሰውን የተሽከርካሪ አደጋና ሌሎች ተያያዥ ችግሮችን ለዘለቄታው ለመፍታት ጥረት ሲያደርጉ ነበር። በዚህ የትራፊክ አደጋ ከአራት የሚበልጡ ሰዎች መሞታቸው ታውቋል። ተመልካቾቻችን ለዚህ ሳምንት የነበሩን ዜናዎቻችን ይሄን ይመስሉ ነበር። በሚቀጥለው ሳምንት እንዲሁ በተመሳሳይ ዜና እስከምንገናኝ መልካም ሳምንት እንመኛለን።